ወዳጆች ሆይ መንፈስን ሁሉ አትመኑ ነገር ግን መናፍስት ከእግዚአብሔር ሆኖ እንደሆነ መርምሩ ብዙ ሐሰተኞች ነቢያት ወደ ዓለም ወጥተዋልና ይሄንን ቃል የሚናገረው በፍቅር መልእክቱ የሚታወቅ ጌታችን ኢየሱስ ክርስቶስን በጣም ተጠግቶ ብዙ መልካም የሆነ ስም የተሰጠው ስመጥር የሆነው ሐዋርያው ዮሐንስ ነው እና በመልእክቶቻቸው ሐዋርያቶች ሁሉ ከጻፉት መልእክት ሁሉ ኢየሱስ ሲወዳደር ብዙ የፍቅር ቋንቋ የተናገረ የእግዚአብሔር ሰው ነው ነገር ግን ሌሎቹ ከሚናገሩበት አነጋገር ወይም ከሚጽፉበት አጻጻፍ ጠንከር ባለ አይነት ሁኔታ ለየት ባለ ሁኔታ ወዳጆች ሆይ መንፈስን ሁሉ አትመኑ የሚል መልእክት ሊናገር እንደቻለን እንመለከታለን። ሁነት ባላደራ ለሆኑ አገልጋዮች ለሐዋርያቶች እጅግ በጣም መሰረታዊ የሆነ ነገር ነው። የእግዚአብሔርን ህነት ሰው ከሰው ጋራ ባለው ወዳጅነት ሰው ከሰው ጋራ ባለው መገናኘት ዋጋ አርገን ልንከፍለው ጨርሶ አንችልም። የምናምነው ህነት የኔና የናንተን ህይወት እንኳን መስዋዕትነት ቢጠይቅ ዋጋ ሊያስከፍል የሚችል በመሆኑ ይህ ታላቅ የሆነ ታማኝ የጌታ ባሪያ የፍቅር ሰው ባይመችም ማነጋገሩ መሰረታዊ ነገር በመሆኑ ወዳጆች ሆይ መንፈስን ሁሉ አትመኑ ይላል። እና ነገር ግን መናፍስ ከእግዚአብሔር ሆኖ እንደሆነ መርምሩ ይላል። በአንደኛ ቆሮንቶስ ምዕራፍ 12 ላይ በተከታታይ በአስተማርኩት ትምህርት ላይ ተመስርተን سنመለከት የጸጋ ስጦታዎች ተዘርዝረዋል። በዚህ ውስጥ ከተዘረዘሩት የጸጋ ስጦታዎች መካከል አንዱ መንፈስ ቅዱስ ራሱን የሚገልጥበት መንፈስ ቅዱስ በአንድ ጉባኤ በሰዎች ህይወት ውስጥ ወይም በአንድ ሁኔታ ውስጥ የሚሰራው መንፈስ ምን አይነት እንደሆነ የእግዚአብሔር ይሁን ወይም አይሁን የሚለይ ነገርን ለማሳየት የመንፈስ ቅዱስ አመለካከት የመንፈስ ቅዱስ አስተያየት የሚገለጥበት አንዱ ስጦታ መናፍስትን የመለየት ስጦታ ነው። ጸጋ ስጦታዎች በሙሉ በባህሪያቸው የመንፈስ ቅዱስን አስተያየት የመንፈስ ቅዱስን አመለካከት የመንፈስ ቅዱስን ኃይልና ባህሪ የሚያንጸባርቁ ናቸው የጸጋ ስጦታዎች። ለዚህ ነው መንፈስ ቅዱስን መግለጥ የሚል ነገር የሚናገረው በዚህ በአንደኛ ቆሮንቶስ ላይ። የጸጋ ስጦታዎች በሚሰሩበት ጊዜ ሁሉ መንፈስ ቅዱስ ነው የሚገለጠው። ስለዚህ በዚህ በመናፍስት መለየት ጊዜ የእግዚአብሔር መንፈስ ይገለጣል። እና ምን አይነት ሁኔታ እንደሚያሳይ ለመመልከት ይሄ መናፍስትን የመለየት የሚለውን ስጦታ በስፋት እናየዋለን። የቃሉን ፍች سنመለከት መናፍስት የሚለው ቃል በአማርኛ አጠቃቀሙ አፍራሽ ትርጉም ሊሰጥ እንደሚችል ምናስበት ሁኔታ ሊኖር ይችላል። እናንተ ሰዎች ድሮ ልጅ ያለን ተዘለኛል ሲሳደቡ መናፍስታም ይላሉ። ምንድነው የመናፍስት ነገር? የመናፍስት ነገር ወደዛ ጣል ይያሉ ሲሉ ቤተሰቦቻችን ተዘለኛል። ግን መናፍስት የሚለው ቃል አባባሉ እንዲህ ካለ አይነት ነገር እንደኔ ሰምታችሁ ላደጋችሁ ሰዎች ገዳዳ ይመስላል። ከዚህ የተነሳ መናፍስትን የመለየት ስጦታ ከክፉ መናፍስት ጋር ብቻ የተያዘ ነገርን የማወቅ ወይም የመለየት ነገር አድርገን ልንወስደው እንችላለን። ይሁን እንጂ የእግዚአብሔር ቃል እንደሚነግረን በዕብራውያን ምዕራፍ 12 ቁጥር 9 ላይ سنመለከት እግዚአብሔር የመናፍስት አባት ተብሎ እንደተጠራ እናያለን። የመናፍስት አባት ተብሎ እንደተጠራ። ስለዚህ መናፍስት የሚለው ቃል በእንግሊዝኛ መጽሐፍ ቅዱሶች سنመለከት መንፈስ ለሚለው ብዙ ቃል ሆኖ እንመለከታለን። መንፈሶችን መለየት ከሚለው አባባል ይልቅ መናፍስትን መለየት የሚለውን በመምረጥ በእንዲህ መልክ እንደተተረጎመ ልናስበው ይገባል። ስለዚህ በአማርኛ አገባቡ መናፍስት የሚለው ቃል ሰው ያልሆኑትን መንፈሳውያን ፍጡሮች ሊያሳይ የሚችል ቢሆንም ቃሉ በራሱ ለክፉ መናፍስት ብቻ የሚነገር ወይም የሚውል አይደለም ማለት ነው። ስለሆነ መናፍስት የሚለው ቃል የሚከተሉትን ሁሉ የሚነካ ይሆናል። አንደኛ የእግዚአብሔርን መንፈስ ይመለከታል መናፍስት የሚለው ቃል። ሁለተኛ የብርሃንን መላእክትን የእግዚአብሔር መላእክቶችን ሌላው መላእክተ ጽልመት ወይም የጨለማ መላእክቶችን የሰውንም መንፈስ ሁሉ ሊጨምር ይችላል። መንፈስ ነክ ወይም መንፈስ የሆነ ባህሪ ያላቸውን ሁሉ ይነካል ማለት ነው። ከዚህ የተነሳ መናፍስትን የመለየት ስጦታ ከእግዚአብሔር የሆነውና ያልሆነውን መንፈስ ሁሉ እንደሚመለከት መገንዘብ አለብን። አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ ያነበብኩት የእግዚአብሔር ቃል እንደሚነግረን ወዳጆች ሆይ መንፈስን ሁሉ አትመኑ ነገር ግን ይልና መናፍስት የሚል ቃል ይጠቀማል። ከእግዚአብሔር ሆኖ እንደሆነ መርምሩ ይላል። ስለዚህ መናፍስት ከእግዚአብሔር ሊሆኑ ይችላሉ ላይሆኑም ይችላሉ። ይሄንን ለይቶ ለማወቅ ክርስቲያኖችን መርምሩ በማለት ሲያስተምር እንመለከታለን።
ስለዚህ የእግዚአብሔር ቃል ላይ ተመስርተን سنመለከት ከእግዚአብሔር ያልሆኑትን ብቻ ሳይሆን ከእግዚአብሔርም ነን የሚሉትን መሆናቸውን የምናረጋግጥበት ስጦታ ነው። ሐዋርያው ዮሐንስ መርምሩ በማለቱ የተናገረው ቃል ሐዋርያው ጳውሎስ ከተናገረው መናፍስትን መለየት በማለት ከተጠቀመው ቃል ልዩነት ያለው ይመስላል። አን ዮሐንስ መርምሩ ይላል፣ ሐዋርያው ጳውሎስ ደግሞ መናፍስትን መለየት በሚል ቃል ይጠቀማል። እና በሁለቱ መቃሎች መካከል በመለየትና በመመርመር መካከል የተጓዳኝነት ወይም ደግሞ አንዱ አንዱን የሚደግፍ አይነት ትርጉም ሊሰጡ ይችላሉ እንጂ የተለያየ ነገርን እንደሚያሳዩ አንመለከትም። ስለዚህ ለዚህን ሁለት ቃላቶች ሰፋ ባለ አይነት ሁኔታ ልናያቸው ይገባል። እንግዲህ መናፍስትን የመለየት ስጦታን سنመለከት መለየት በሚለው ቃል የግሪክኛው ቃል በአዲስ ኪዳን ውስጥ ሐዋርያ ጳውሎስ የጻፈው በግሪክኛ ነበርና ዲያክሪሲስ የሚል የግሪክ ቃል አለ። ይህ የግሪክ ቃል ትርጉሙ በአብዛኛው መለየት ወይም መፍረድ የሚል ላይ የሚያተኩር ሆኖ እናገኛለን። መለየት ወይም መፍረድ ዲያክሪሲስ የሚለው የግሪክኛው ቃል መናፍስትን ለመለየት በጥቅም ላይ የዋለ ቃል ሲሆን ትርጉሙ በሚከተሉት ነጥቦች ላይ የተመረኮዘ ነው። በሮሜ ምዕራፍ 14 ቁጥር 1 ላይ ይሄው ቃል መፍረድ ተብሎ ተተርጉሟል። መለየት ብሎ ሐዋርያ ጳውሎስ በአንደኛ ቆሮንቶስ 12:10 ላይ የተጠቀመበት በሮሜ ምዕራፍ 14 ቁጥር 1 ላይ መፍረድ ተብሎ ተተርጉሟል። በዕብራውያን ምዕራፍ 5 ቁጥር 14 ክፉና ደጉን መለየት ተብሎ ተተርጉሟል። ክፉና ደጉን መለየት ተብሎ ተተርጉሟል። በጥቅሉ ሲታይ ይሄ ዲያክሪሲስ የሚለው መለየት የሚለው ቃል መናፍስ መለየት ከሚለው መናፍስ ከሚለው ቃል ጋር ጣምራ ሆኖ የተቀመጠው ቃል በመለየትና በመፍረድ ላይ የሚያተኩር ትርጉም እንዳለው እንመለከታለን። ሌላው ዮሐንስ በአንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ እንደተመለከተው መመርመር የሚለው ቃል ነው። ይሄንን ቃል በግሪክኛ ዶኪማሲስ የሚል ቃል ነው። ትርጉሙም በተጓዳኝነት ከላይኛው ቃል ጋራ ከመለየት ጋራ ሲሄድ ተመልክተናል። እና የተለያዩ ክፍሎች ላይ ሮሜ 12:2 ላይ ፊልጵስዩስ ምዕራፍ 1 ቁጥር 10 ላይ የእግዚአብሔርን ፈቃድ ለመለየት ተጠቅሞበታል። ስለዚህ ለበጎ ነገርም የሚውል ነው መመርመር የሚለው። ሌላው አማኞች ራሳቸውን ለመመርመር አውሎታል ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 28 ገላትያ ምዕራፍ 4 ቁጥር 6 ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ አማኞች ራሳቸውን እንዲመረምሩ በሚያደርግ መልክ ተጠቅሞበታል። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 29 እና 31 ላይ የጌታን ራት የሚወስዱ የጌታን ሥጋ መለየት እንዳለባቸው ሲጠቅስ ይሄንኑ ዶኪማሲስ የሚለውን የግሪክ ቃል እንደተጠቀመ ሐዋርያ ጳውሎስ እናያለን። ሐዋርያው ዮሐንስ ይህንን ቃል ከይቅርታ ሐዋርያው ጳውሎስ አደ ሐዋርያው ዮሐንስ ነው ይሄንን ያለው። ሐዋርያው ዮሐንስ ይህንን ቃል እንደተመለከተው መናፍስትን ለመመርመር ምርመራ ለማድረግ ተጠቅሞበታል። መጽሐፍ ቅዱሳችን እንዲህ ላለ አይነት መንፈሳዊ አቋም ሲጋብዘን በጣም አድርገን በኃላፊነቱን መውሰድ እንዳለብን ላሳስባችሁ እወዳለሁ። መመርመር ወይም መለየት የክርስቲያኖች ኃላፊነት ነው። በእግዚአብሔር ቃል የታዘዝነው ነው እና የፍቅር መልእክተኛ በሆነው በሐዋርያው ዮሐንስ የተመከረነው ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የሐዋርያው ዮሐንስ አባባል ጠንካራና ብርቱ ይመስላል። በተለይ በግሪክኛ በእንግሊዝኛ መጽሐፍ ቅዱሶች ስትመለከቱ prove the spirits ይላል። prove the spirits መናፍስቶቹ የእግዚአብሔር ይሁኑ ከእግዚአብሔር የሆኑ ይሁኑ አይሁኑ ፈትሻቸው ፈትናቸው የሚል ነገር አለው። ዲያላ አይነት ነገር አማኝ የሆነ ሰው በተለይም የመንፈስ ቅዱስን ስራ በበጎ ህሊና ለመቀበል ልቡን የከፈተ ሰው የምርመራ ነገር ለእግዚአብሔር ነገር ሁሉ ጥሩ እንዳልሆነ ስለሚያስብ ይሄንን የሥጋ ምክር አርጎ ሊወስድ ይችላል። ግን ይህ የአምላክ ቃል ነው። prove the spirits ብሎ የተናገረው ሐዋርያው ዮሐንስ ነው። ጌታ የተመሰገነ ይሁን። ይሄ አማኞች የጣልነው ነገር ነው። ይሄንን ኃላፊነት prove the spirits መናፍስትን መርምሩ መናፍስትን ለዩ የሚለው የእግዚአብሔር ቃል ምክር ለኔና ለእናንተ በኃላፊነት እንደተሰጠን እስካል ተቀበልን ድረስ ከስህተት አሰራሮች ከስህተት መልእክቶች ስህተት ከሆኑ ነገሮች መዳን አንችልም። መመርመር የኛ አይደለም ለእግዚአብሔር ነው የፓስተሩ ነው የሽማግሌዎች ነው ያገልጋዮች ነው እኛ እንዲሁ መቀበል ነው ብላችሁ ብትሉ አይሰራም። የእግዚአብሔር ቃል እንደዚህ ባለ መንገድ አያስተምርም። ስለዚህ ወገኖቼ ይሄንን
prove the spirit የሚለውን ቃል የግሪክኛው ሐሳብ ሲተረጎም ወይም ደግሞ መርምሩ የሚለው ቃል ሲተረጎም አንድ አንጠረኛ ወርቁን ለመፈተን እንደሚጠጠምበት መፈተኛ እኛም የጌታን ቃል በመመርኮዝ መናፍስቱን እንድንፈትናቸው የሚጋብዝ መልእክት እንደሆነ እንመለከታለን። ይህንን የመፈተን ኃላፊነት ስናስብ ሁላችንም በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 18 ላይ የሚመካ ግን በጌታ ይመካ ይላል። እግዚአብሔር የሚያመሰግነው እንጂ ራሱን የሚያመሰግነው እርሱ ተፈትኖ የሚወጣ አይደለምና ይላል። ስለዚህ እግዚአብሔር የሚያመሰግነው አገልግሎት እግዚአብሔር የሚያመሰግነው መንፈሳዊ ነገር ነው እንጂ ሰው የደገፈው ሰው በደምጽ ብልጫ ሆይ ሆይ ብሎ የተቀበለው ተፈትኖ ፈተና አያልፍም ይላል እግዚአብሔር ቃል። ስለዚህ መንፈሳዊ ነገር ሲፈተን እግዚአብሔር ነው አፕሩቫል የሚሰጠው ሰው አይደለም አፕሩቫል የሚሰጠው። በቲፎዞ መንፈሳዊ ነገር አይጸድቅም። ስለዚህ ይሄንን በሁለተኛ ቆሮንቶስ 10:18 ላይ የሚመካ ግን በጌታ ይመካ ይላል። ለምን? እግዚአብሔር ነው ምስጋና የሚሰጠው እግዚአብሔር ነው አፕሩቫል የሚሰጠው እግዚአብሔር ነው ሞገስ የሚሰጠው። ሰዎች እንዲሁ ተሸፋፍኖ ነገርን ቢቀበሉት ፈተና ተፈትኖ ያ ነገር ዳር መድረስ አይችልም ይለናል። ስለዚህ መናፍስትን መለየት በተመለከተ ስናይ በአንደኛ ዮሐንስ ምዕራፍ 4 ከቁጥር 1 እስከ 3 ላይ እንዳነበብነው ያንን በመመርኮስ እንመለከት ምንጩ መናፍስት ለሆኑለት መንፈሳዊ መልእክት አማኞች መንፈሱ ከእግዚአብሔር የሆነ ወይንም ያልሆነ መንፈስ መሆኑን መለየት እንዳለባቸው ይናገራል። ስለሆነም መናፍስት የመለየ ስጦታ ከእግዚአብሔር የሆነውና ያልሆነውን መንፈስ የምንለይበት የምንመረምርበት ስጦታ ነው። መናፍስት የመለየ ስጦታ የሰዎችን ጠባይ ማወቅ ችሎታ አይደለም። አብሮ በመኖር በዛት ከድሜ ወይም ከልምድ የሰዎችን ባህሪ እንዲህ እንዲያብለን ልንናገር እንችላለን። ባእምሮ የሰውን ሐሳብ አመለካከት የማጤን ወይም የመገምገም ችሎታም አይደለም። ከለም ያስበውን አቃለው እንደሚሉ ሰዎች አለ አይደለም። ይሄን ሲሆን እንዲህ ነው አይኑ እንዲህ አርጓል ፊቱ እንዲህ አርጓል ብለው እንደሚገመግሙት ያ መናፍስትን የመለየትም ስጦታ አይደለም። በሰዎች ህይወት እና በአገልግሎታቸው እንከን የመፈለግ ስተት የመፈለግ ስጦታም አይደለም። ይህ የስጋ ባህሪ ይሆናል እንጂ ከእግዚአብሔር ሰውነት ጋር ከመንፈሳዊነት ጋር የተጠጋ አይደለም። ማንኛውም ሰው የሰዎችን ጠባይም የሚገነዘብበት የተፈጥሮ ችሎታ ሊኖረው ይችላል። እንደ አይምሯቸው ስፋት ብዙ ሰዎች ነገርን የመገምገም አስገራሚ ችሎታ ይኖራቸዋል። ፕሬዝዳንቶችን አስተያየት አንዳንድ ሾዎች ሲነሱ እንዴት ታያለ ተብለው የሚጠሩ ኤክስፐርቶች አሉ። እኔ እንደው የዘንድሮ ምርጫ እንዲመስለኛል እንደው ከሌንዲ ሲል እንዲማለቱ ነው በዚህ ላይ ስጋት ያለው ይመስላል እንጃ ይላሉ። እና አንዳንዶች አይታችሁ እንደሆነ ካቋቋማቸው ካለባበሳቸው ተከሻውን ጣል አርጓል እንጃ መንፈሱ ወድቋል ይላሉ የሚናገሩ አሉ። ይሄ ሁኔታ መናፍስን የመለየ ስጦታ አይደለም እና ትምርት ይጠይቃል። አንዳንዶች በዚህ ጉዳይ ትሬንድ ይሆናሉ በሰዎችና ባለባበሳቸው ባቋቋማቸው ባይናቸው አገላለጥ አይናቸውን ቅንደባቸው እንዴት እንዳረጉት ባለ ሁኔታ የሚናገሩ በጣም የሚያስቁ መጻፍቶች አሉ። ይሄ መናፍስን የመለየ ስጦታ ነው ብለን መውሰድ የለብንም። እና ይሁሉ ግን መናፍስትን ከመለየት ስጦታ የሚለይበት ትልቁ ምክንያት መናፍስትን በመለየት ስጦታ ጊዜ የእግዚአብሔር መንፈስ ይገለጣል። ደስ የሚል ስራ ነው የሚሰራው መንፈስ ቅዱስ። ክሪቲሳይዝ የማድረግ አገልግሎቶችን የማፍረስ የመተቸት መንፈስ አይደለም ታዩት። የእግዚአብሔር መንፈስ ለተጨነቁ ለቤተክርስቲያን የማያንጽ ነገር ሲመጣ በዛ በማያንጽ ነገር ለተጎሳቆለው ለእግዚአብሔር ህዝብ መንፈሱ ይነሳል። ይህ ነገር ከእግዚአብሔር አይደለም በማለት አንድ መናፍስትን የመለየት የጸጋ ስጦታ ያለው ሰው በትምህርት ወይም በመናገር ወይም እግዚአብሔር ሰጠውን ራይ ሲገልጥ ያ በመናፍስት ኃይል የደነዘዘው ወይም በመናፍስት ተጽኖ ስር የወደቀው የእግዚአብሔር ህዝብ መንፈስ ብድግ ይላል። የሚያንጽ ባህሪ ያለው ቤተክርስቲያን የሚገነባ ባህሪ ያለው እንጂ በትችትና በክሪቲሲዝም ሰዎችን የሚሞላ ባህሪ አይደለም። ስለዚህ መናፍስትን የመለየት ስጦታ ሱፐርናቹራል የሆነ ነገር ነው ከመንፈስ ቅዱስ የሚመጣ ነው። መልካም ነገር ሁሉ ከሰማይ ነው ስለሚል የቅዱሳንን መንፈስ የሚያንጽ በስተት አሰራርም ቢሆን የወደቀውን መንፈሳቸውን የተጨነቀውን መንፈሳቸውን የታሰረውን መንፈሳቸውን ብድግ የሚያረግ መንፈስ ነው። በልጅነት መብታቸው በአርነታቸው እንዲኖሩ የእግዚአብሔርን ህዝብ ህሊና የሚደግፍ ነው። እግዚአብሔር የተመሰገነ ይሁን።
በዚህ ስጦታ የክርስቶስ የሆነውን ካልሆነው እንለይበታለን። የእግዚአብሔር ህዝብ የጌታ የሆነውን ነገር ባለመቀበል በረከት እንዳይጎልበት ባለመታዘዝ ከብዙ መልካም ነገር ወደ ኋላ እንዳይቀር የእግዚአብሔር የሆነውን ነገር የእግዚአብሔር ህዝብ ሊቀበል እንዲችል ተጨማሪ የሆነ ድጋፍ ተጨማሪ የሆነ ማሳሰቢያ የእግዚአብሔር መሆኑንም ለማሳየት ነው። የእግዚአብሔር ላልሆነ ነገር ብቻ አይደለም። ስለዚህ በዚህ ስጦታ በሰው ውስጥ ሆኖ የሚሰራው ምን አይነት መንፈስ እንደሆነ እንለያለን። የክርስቶስ የሆነውና ያልሆነውን እንለይበታለን። ዱሮ ትዝ ይለኛል ክርስቲያን ያልሆኑ ሰዎች አንደርግራውንድ ቤተክርስቲያን ስናገለግል እዛ ፕሮግራም ለመምጣት ያስባሉ እና ክርስቲያን ያልሆኑ ሰዎች እንዳልሆኑ ሁሉም ይለይበት የጌታ መንፈስ የሌለውን ሰው እንዳልዳነ ውሸቱን እንደሆነ የሆኑ ወገኖችን ለማጥመድ ሴቶችን ለማጥመድ ወይም ደግሞ ጥፋት ለማምጣት የሚመጣ ይታወቃል ያስታውቃል። መናፍስትን በመለየ ስጦታ በትህትና መንፈስ በውጫዊ ትህትና ሰዎች ሊመጡ ይችላሉ። የእግዚአብሔር ያልሆነ የክርስቶስ ያልሆነ የክርስቶስ መንፈስ የሌለውንም የምንለይበት ስጦታ ነው። መንፈስ ቅዱስ ሲሰራ በእያንዳንዱ አማኝ ውስጥ ያደረው የጌታ መንፈስ የተለያየ አይነት ምስክርነት ነው የሚሰጠው። አሰራርም ልዩ ልዩ ነው ስለሚል እግዚአብሔር ቃል መንፈስ ቅዱስ በእኔ የሰራው ነገር ለሁላችሁ መለኪያ አይሆንም፣ በአንዳንዶቻችን የሰራው ለሁላችንም ደግሞ መለኪያ አይሆንም። ስለዚህ አሰራርም ልዩ ልዩ ነው። እግዚአብሔር በፈለገው አይነት መንገድ ሊገልጥ ስለሚችል የለም በምንድነው ያየው እኔ በጆሮ ድምጽ ነው ሰማሁት እኔ በራይን ያየሁት እንደዛ ካልሆነ ይሄ መገለጥ አይደለም እንደዚህ ልንል አንችልም። አሰራርም ልዩ ልዩ ነው። በጥቅሉ ግን መንፈስ ቅዱስ ሲሰራ ደስ ይላል። እንባረካለን። የመባረክ መንፈስ አለን። ለመንፈሳችን ይታወቀናል። የእግዚአብሔር መንፈስ ሲሰራ አይምሯችን ብሩህ ይሆናል። አይምሮ ብሩህ ይሆናል። በነገራችን ላይ ዘንድሮ ከአይምሮ ጋራ የተጣላ አማኝ የበዛበት ጊዜ ነው። አይምሮን የሚያፈዝ አይምሮን የሚያደነግዝ ጭፍግግ የሚያረግ አይምሮን የሚገድል ነገር ጤነኛ ነገር አይደለም ወገኖቼ። አይምሯችን ብሩህ ይሆናል። የማስተዋል አቅማችን ኃይለኛ ይሆናል። ሰላምና ሐሴት ቅለት ይሰማናል። የመነቃቃት ነገር ይኖራል። የእግዚአብሔር መንፈስ ሲሰራ እግዚአብሔር የተመሰገነ ይሁን። መልእክት ሲመጣ ሪቫይቭድ እንሆናለን። በምንም አይነት ያ እግዚአብሔር የተናገረው ነገር አትረሱትም። አብሯችሁ ልክ በጥሩ ባለሙያ የተሰራ ዶሮ ወጥ ከጃችሁ ላይ ብትታጠቡት እንደማይለቅ የእግዚአብሔር የሆነ ነገር እናንተ ጋር መጥቶ ከውስጣችሁ አይጠፋም፣ ይቆያል። አብሯችሁ ያ ለዛ ያ ጣም መንፈስ ቅዱስ በመገለጡ የመጣው ያ ሽታ ከእናንተ ጋር ይቆያል። እግዚአብሔር ስም የተባረከ ይሁን። እርኩሳን መናፍስት ሲሰሩ ግን በጥቅሉ ነው የምናገረው ያለንበት ክፍል ይከብዳል። በጣም ይከብዳል። ክብድ ይለናል። ጉባኤው ይታሰራል። ግሩፕ ከሆነ ባይብል ስተዲም ሊሆን ይችላል፣ የጸሎት ግሩፕ ሊሆን ይችላል። ያ የመታሰር ነገር ይሰማናል። የጨፈገገ የጠቆረ ነገር እንዳለ ይታወቀናል። ከርኩሳን መናፍስት ጋር የተዛመደ ስራ የሚሰራ መንፈሳችን ይረበሻል። መንፈሳችን ውስጥ የመረበሽ ነገር ይሰማናል። እንጨቆናለን። ውስጣችን ምቾት አይሰማንም። ይከብደናል። ለመንፈሳችን ወናና ባዶ መሆን ነገር ይሆንብናል። ከእግዚአብሔር ያልሆነ ነገር ከሐሰት መናፍስት የሆነ ነገር ሲመጣ ለውስጣዊ ህይወታችን ዳግም በመወለድ የመንፈስ ቅዱስ ማደሪያ ለሆነ መንፈሳችን ባዕድና እንግዳ ይሆንብናል። የባዕድ አገር ወሬ ይሆንብናል። እና ምናልባት ይሄን ሁኔታ ስንመለከት እኛ መንፈሳዊ ባለመሆናችን እንደዛ እንደተሰማን ይመስልና ነገሩን መቀበላችንን ለማሳየት ሌሎችን እየኮረጅን ያልሆነውን እንሆናለን። አሁን ሰይጣን ብቻ ሳይሆን የሚያሳስተን ማን ያሳተን ነው? ራሳችን በራሳችን እያሳተን ነው ማለት ነው። ውስጣችን ምንም ነገር የለም። ነገሩ እኛ ጋር አልደረሰም። የነካን የሰራው ነገር የለም። እንዲሁ በሜዳ ግን ምናልባት በአገልጋዮች ዘንድ መልካም ነገር ለማግኘት ወይም በሰዎች ዘንድ ወደ ኋላ እንዳልቀረ ለማሳየት ያልሆነውን ስንሆን ራሳችን እናስታለን። ስለዚህ መናፍስ ሲሰሩ መንፈሳዊ ነገራችን ሁሉ ጤና አይሰማም። ይኮሰኩሰናል፣ ይከነክነናል፣ ክብድ ይለናል። እንደዚህ ያለ አይነት ነገር ይሆናል። እንዲህ ያሉ አይነት ሁኔታዎች የሚሆኑት አንድ ከርኩሳን መናፍስት ጋራ የተዛመደ ስራ የሚሰራ አሰራር በጉባኤ ውስጥ ሲኖር ነው። ምናልባት ጸሎት ሊሆን ይችላል እና አንድ ሰው በአጋንንት ኃይል ሲጸልይ በልሳን ሊጸልይ ይችላል። በነገራችን ላይ አጋንንት ልሳን ያናገራሉ። ስለዚህ እኔ በአረብኛ ሰዎች በተለያየ ቋንቋ በመናምን ሲናገሩ አይተናል። አጋንንት ያለባቸው ሰዎች ይሄ ለኢትዮጵያ ሕዝብ እንግዳ አይደለም። እና ሲናገሩ ልሳኑ ራሱ እብድ ውሻ የሚጮህ መስሎ ሊሰማን ይችላል። ከገጠመኝ ምሳሌ ነው የምናገረው፣ እንዲሁ ከአይምሮ እየወለድኩ አይደለም።
እና እርቡሻ ምጮ ሊመስላችሁ ይችላል ወይም ደግሞ በዛ ጉባኤ ውስጥ ያለው ነገር ምንድነው በቃ እርብሽ የሚያረግ ጤና ያልሆነ ነገር ውስጥ እንዳላችሁ ሊሰማችሁ ይችላል አጋንንት ያለባቸው ሰዎች ጤና ያልሆነ ነገር ያላቸው ሰዎች ስትገናኙ ልክ ወይ ዘማዊ ሰው ጋር አብራችሁ የተገናኛችሁ ይመስላችኋል እዚህ ዝሙት ነገር ከናንተ ጋር በቃ ይገናኝባችኋል ዝሙት ነው በዛ ቦታ ያለው እርኩሰት ካላችሁ እርኩሰት መንፈስ ከሆነ ያ መንፈስ የሚሰራውን ስራ መንፈሳችሁ ሴንስ ያረጋዋል ልብ ይለዋል ባለፈው ሳስተምር እንዳሳየሁት ወገኖቼ አንድ የመንፈስ አሰራር በጣም የሚገርመው ነገር ያ መንፈስ ቅዱስ የሚያሳየን ነገር በሌላው ሰው ላይ በሌላ ሁኔታ ላይ ያለው ነገር እኛ ጋር አምጥቶ ነው የሚያሰማን እኛ ጋር ነው ስለዚህ እኛ ይሆን ነው ይመስለናል አንዳንድ ጊዜ ግን ይሄንን መለየት አለብን ባለፈው አስተማርኩት ለዚህ ሁሉ ይረዳል ስለዚህ በሰይጣናዊ ኃይል የተያዙ ሰዎች ካሉ አጋንንት ያለባቸው ካሉ ወይም በአየር ላይ የሚዋጉን መናፍስቶች ካሉ ቃልቻ በጎረቤት ካለ አጋንንት ጎታች ካለ ሰይጣናዊ በሆነ አሰራር የተያዙ ሰዎች በአካባቢያችን የሚኖሩ ከሆነ እዚህ ስፍራ ጸሎትን ጸልይ ብለን ብንል በጣም ከባድ ይሆናል እና ክርስቲያኑ እስኪያንኮራፋ ድረስ በተንበረከከበት ቦታ እንቅልፍ ይዞ ጭልጥ ይላል ስለዚህ ሰይጣናዊ የሆነ ነገር ባለበት ቦታ ክብድ ይለናል አንጃሊ ሆነ እንቅልፍ ይለናል ቅንድባችን ላይ ኩንታል የተቀመጠ ያህል መግለጥ አይናችን ያቀታናል ይሄ ሁሉ ምንድነው እሱ መናፍስቶች በሚሰሩ ስራ የመጣ ተጽዕኖ ነው ትላንትና እንቅልፍ ጠግበን ተኝተናል እንቅልፉ በላያችን ላይ ለማምጣቱ በቂ ምክንያት የለም ግን ቡና ስላልጠጣን ነው እንላለን አየሩ ነው እንላለን ወይዘሩ ነው እንላለን ግን ውጊያ ነው እንደዚህ ያለ ነገር ከመናፍስት የሚመጣ ነው ስለዚህ መናፍስት ሲሰሩ የሚሰማን ነገር ባጭሩ ይሄንን ይመስላል አሳሳች መናፍስት የጌታን መንፈስ መስለው ሲሰሩ የሚሉትና የሚያደርጉት ነገር ምንም አይነት በረከት በውስጣችን አይሰጥም በማዳነቅ የሚነገር ሊሆን ይችላል ነገር ግን ወገኖች ያጋንታው የሆነ ነገር መንፈሳዊ ህይወቱን በትክክል ለሚመራ ሰው ይረብሻል በጣም በመንፈስ ለሚመላለሱ ሰዎች ይረብሻል በውጫዊ መልኩ የቱንም ያህል መልካምና ጤናማ የሆነ መስሎ የሚቀርብ ቢሆንም እንኳን አጋንንታዊ የሆነ ነገር ውስጣዊ በረከትን አያመጣም ጨርሶ አያመጣም ከላይ በጠቀስኩት አይነትና ሁኔታ የሚመጣውን ለመለየት ማንም ክርስቲያን ላይ ይቸገር ይችላል ትልቁ ችግር ሰይጣን የሚሰራው አሰራር በዚህ አይነት መልክ ብቻ ለመሆኑ ነው ሰይጣን በማነሳሳት እግዚአብሔር እንዲበድሉ ያደረጋቸው እንደ ልቤ ደስ የሚለኝን የሰይሊ ዳዊትን አገኘው የተባለው ንጉስ ዳዊት ተሳስቷል ሰይጣን ሲያነሳሳ እንዳን ነገር በሰይጣን ቀስቃሽነት ከሰይጣን የመጡ ነገሮችን ለመለየት የእግዚአብሔር ጸጋ እንጂ የሚያስፈልገው ወገኖቼ እንዴት ነው አራዳ የሆነ አስተዋይ ምሮ አይደለም የሚያስፈልገው የእግዚአብሔር ጸጋ ነው በእግዚአብሔር ጸጋ ነው አንዳንዱ ምለየው ምክንያቱም አንዳንዱ አስተውቀም መንፈሳዊ የብርሃን መልአክ መስሎ የሚሰራ ሰይጣን አለ አገልጋዮቹ የክርስቶስን ሐዋርያት መስለው ይሰራሉ ይላል ስለዚህ ሰይጣን ወገኖቼ በጣም ብዙ መልአክቶችን ያሳሳተ እንደሆነ መርሳት የለብንም ስለዚህ እኛንም ሰይጣናዊ አሰራር ሲመጣ ከእግዚአብሔር ጸጋ በስተቀር በሰው ችሎታ አንዳንዱ ልንለየው አንችልም ይሄ ጎላ ብሎ ተራ የሆነውን አጋንንት ሲጨፈግገ ምን ሲለን ሲኮሰኩሰን ልናቀን እንችላለን ግን ሰትን የሆነ የብርሃን መልአክ መስሎ የሚሰራ አሰራርም አለ ለርሱ የእግዚአብሔር እጅ ብቻ ነው ለሱ የእግዚአብሔር እርዳታ ብቻ ነው ስለዚህ አንዳንድ የሰይጣን አሰራር ሰዎች ለእግዚአብሔር ባለመመቸት እንዲኖሩ ከሆኑበት ኃጢአት ጋር ይያዛል አንዳንዱ የሰይጣን አሰራር በደንብ ስሙኝ ኃጢአትን ተገና አድርጎ የሚሰራውን የሰይጣን አሰራር ለመለየት የኛ መንፈሳዊ አቋም የተስተካከለና እግዚአብሔርን ደስ የሚያሰኝ መሆን ይኖርበታል ሰዎች በህይወታቸው ለእግዚአብሔር ያላስገዙትን ድብቅ የሆነ ነውረኛ ህይወታቸውን እየተንተራሰ ሰይጣን የሚጠቀምባቸው ሰዎች አሉ እኛ የቅድስና ህይወት ከሌለን ያንን መረዳት አንችልም በነገራችን ላይ ቻርሚንግ የሆነ ሴዲዩሲንግ የሆነ ይሄ ማራኪ የሆነ ፖሊሽድ የሆነ ፐርሰናሊቲ ሰጥቷቸው ሰይጣን የሚጠቀምባቸው ሰዎች አሉ ብዙ ሳታኒስቶች ጽሁፎች ብታነቡ ሊትሬቸር ላይ ብትመለከቱ እቤታቸው ስትሄዱ በቃ ስክን ያለ የጠራ ምን አይነት ሞገስ ያለው ሰው ነው የምትሉት አይነት ፐርሰናሊቲ ያሳያሉ ዲፕ ኢንቱ ዳርክነስ ገብተው የሰይጣንን ስራ የሚከተሉ ሰዎች ስለዚህ በውጫዊ መልኩ ሰይጣን ቡጡቷምና ጸጉሩ ያልተበጠረ አለ አይደለም በአካላው ህይወቱ የተጎሳቆለ ሰው ብቻ እንደሚያሳይ እንዳታረጉ በጣም ሃይሊ ሪፋይንድ የሆነ ኢንተሊጀንት በጣም ከፍተኛ የሆነ የሚማርክ ካልቸር ውስጥ የሚኖር ህይወት ላይፍ ስታይል ያላቸው ሰይጣን የሚጠቀማቸው ሰዎች አሉ
ይሄን በጣም አስተዋል አለብን። ይሄ እንደው ምላሱን እየተወጋ ጆሮን እየተበሳ እንደዚህ ገዳዳ አድርጎት ከኖርማል ህይወት ያወጣውን ሰው ብቻ እንዳትመለከቱ። በሳይንቲስቱን አዋቂውን ተመራማሪውን በንግድ ዓለም ውስጥ አክተሮችን የሚጠቀምባቸው እንዴት ያለ አይነት ሌላውን ሰው አጥመልምሎ በዝሙትና በኃጢአት የሚጽል ማራኪ ፐርሰናሊቲ ለሰዎች እንደሚሰጥ እንዳትረሱ። ስለዚህ በቸርችም ለዚሁ ቻርሚንግ የሆነ ፐርሰናሊቲ ባላቸው ሴዲዩሲንግ የሆነ ዘማዊ መንፈስ በላያቸው ላይ ባለባቸው ሰዎች ሰይጣን ይሰራል። ስለዚህ ከኃጢአት ጋር ተደባልቆ የሚሰራውን የሰይጣንን አሰራር ለመለየት ወገኖቼ የቅድስና ህይወት ያስፈልጋል። ያለ ቅድስና ህይወት ይህን መለየት አይቻልም። ምክንያቱም በተመሳሳይ ዌቭ ሌንግስ ውስጥ ነን ያለ ነው። እኔም በዛው አይነት ጎተት ውስጥ ካለሁኝ ሌላውን በእንደዛ ከሆነ እንዴት ነው የመሳሳብ ነገር ይኖራል እንጂ የመገፋፋት ነገር ሊኖር አይችልም። ስለዚህ ይሄ እጅግ በጣም ሲሪየስ የሆነ ነገር ነው። ብዙ ትምህርትም ያስፈልገው ነው። ጊዜ ግድለኛል ባጭሩ ለመናገር። ስለዚህ የጌታ ልጆች ኃጢያትን ተገን አድርጎ ለሚሰራው ሰይጣናዊ አሰራር በጣም በጣም ብዙ መጸለይ ብዙ ማስተዋል ይጠይቃል። ቤተክርስቲያን የምትቸገርበት መንፈሳዊ ችግር ምንጩና ምክንያቱን ለማወቅ በንስሐ መንፈስ በጌታ ፊት በመውደቅ ለሰይጣን ከተመቸ የሥጋ ሥራ በመስቀሉ ኃይል መውጣት እና ድል የነሳ መንፈሳዊ ህይወት ክልል ውስጥ መግባት ይጠይቃል። እኔ በመንፈሳዊ ህይወት ያገኘሁትን ኤክስፒሪየንስ ሁሉ ልነግራችሁ አልችልም። አንዳንዱን ነገር ለመለየት ኃላፊነት ተሰጥቶኝ ይሄ ነገር ምንድነው ከጌታ ነው ብለው ሰዎች በጊዜው ወገኖቼ ያታለለኝን ነገር ግን እኔ ምንም በዚህ ላይ ግራም ቀኝም ማለት አልችልም አቅም የለኝም ብዬ ዝም ብዬ ሄጄ በጌታ ፊት ከወደኩኝ 3 ቀን የጾምና የጸሎት ጊዜ ወስጄ ጌታ ሆይ እባክህ ብዬ ከጮኩ በኋላ ስለዚህ መንፈስ የገለጠልኝን ነገር ጌታ ስመለከት እንዴ ያኔ ምን ሆኜ ነበር ነው ያልኩት። ስለዚህ እግዚአብሔር አቅም ይጠይቃል አንዳንዱ ነገር ለመለየት። ስለዚህ በእኔና በእናንተ በህይወታችን ሌቭል ዛሬ ባለንበት ሌቭል ብዙ ልናጸድቃቸውም ልንኮንናቸውም የማንችላቸው ነገሮች አሉ። ስለዚህ እግዚአብሔር በፊቱ ስንገዛለት ለእግዚአብሔር ስንመቸው እግዚአብሔር በእኛ ላይ ጌታ ሲሆን የቅድስና መንፈስ በላያችን ላይ ሲበረታ ወገኖቼ ለዓለምና ለሰይጣን የማንመች በመሆንበት ጊዜ የሚታዩ ብዙ ነገሮች አሉ። ነይ ከሊባኖስ ከኔ ጋር ነይ በተራራው ላይ ከፍ ባለው ተራራ ላይ ያንበሶቹን የነብሮቹን ዋሻ ሳይሻለው ነው ያላት። በመሐሪ ላይ ከፍ ያለ ህይወት ላይ ስንመጣ የሚታይ የነብርና ያንበሳ ዋሻ አለ። ስለዚህ አንዳንዱ መናፍስት መለየት ማለት እንደዚህ ያንኮራፉ የጠዩ ህልም አየውኝ የሆነ ባባየው የተላየው የተባለም ይታይ ብቻ አይደለም። አዎ እንደዚህ ባለ መንገድ ብዙ ሰዎች ራሱ የገዛ ህይወታቸው የደከመ ህይወታቸው የሚሰበስበውን ግትልትል በዙሪያቸው ያውና መናፍስትን መለየት ነው ይላሉ። አይደለም። መናፍስትን መለየት የሚለማመዱ ሰዎች ንቁ ህይወት ነው ያላቸው፣ ብሩህ ህይወት ነው ያላቸው። የእግዚአብሔር ቃል ሲነገር ግማሽ በእንቅልፍ ግማሽ በሰመመና ግማሽ በውን እየሆኑ የሚሰማ ሰው መናፍስትን መለየት አለኝ ብሎ ቢል መጀመሪያ አስተኛው አጋንንትን ያባር ከላው ላይ። ስለዚህ መናፍስትን የመለየት ስጦታ ንቃት ይጠይቃል፣ መንፈሳዊ ንቃት ይጠይቃል። ምክንያቱም መናፍስትን የመለየት ነገር ነው ወገኖቼ፣ መናፍስትን የመለየት ነገር ነው። ለመለየት ንቃት ይጠይቃል። ድብልቅልቁ የወጣ ራእይ ነው የሚሆነው። አንድ ወንድም አለ ሁሉ ጊዜ ዘንዶ ነው የሚታየው። ምንድነው የምታየው ስለው ይሄ የልማቱ እንትን መንፈስ ነው፣ የደርግ የልማት ፕሮግራም አውጥቷል የሱ መንፈስ ነው ማለት አረንጓዴ ዘንዶ ነው ይላል። ግን ያ ወንድም በህይወቱ ባየዋቸው ጊዜያቶች በሙሉ ከዘንዶ ከእባብ ከትላትል በስተቀር ደግ ነገር አይቶ አያውቅም። እና ከና አካቴው ይሄ ነገር እየባሰበት ሲሄድ ደመናም ሳይ ይሄና ያው ይለኛል እኮ መንፈስ ነገር ነው ይላል። ደመናም አይቶ እንደዚህ ያለ ነገር ይሄ በሽታ ነው እንጂ መገለጥ ወይም የመንፈስ ቅዱስ ሥራ አይደለም። መንፈስ ቅዱስ ሁሉ ጊዜ አጋንንትና ትል እባብ ዘንዶ ያሳየ መከራ ያሳየ እንደዚህ አይደለም። እግዚአብሔር እኛ ይሄ ጭፍግግ ያለውን ህይወታችንን ብሩህ ማድረግ ይፈልጋል። በመጀመሪያ ነይ ከኔ ጋራ ያለ ነው ተራራ ላይ ወሰዳት። ነይ ከኔ ጋራ ነው ከጌታ ጋራ ሆነ ነው መናፍስን ምን ለየው እንጂ እነሱ የሚፈጥሩት የክፋት ስራቸው ብድራት ፊታችንን አጠቁሮት የከሳ የተወለገ የቅድስና ሽታ በሌለው ህይወት ውስጥ እያለን መናፍስ ተገለጡልኝ ብለን ብንል it doesn't work ወገኖቼ፣ ይሄንን በጣም ማየት አለብን። መናፍስትን የመለየት ነገር በአብዛኛው መናፍስቶች ከኃጢያት ጋራ ተተግነው የሚሰሩት ስራ ስላለ ቅድስና ይጠይቃል።
ደግሞ በጌታን ቃል ለመቀበልም ሆነ ለመማር መንፈሳዊ ድንጋዜ የሚያጠቃው ሰው ሰይጣናዊ አሰራር ባለበት ሁኔታ መንፈሳዊ እይታው የደደዘዘና የፈዘዘ ስለሚሆን የመለየት አቅሙ ይሞታል። ስለዚህ ሁልጊዜ ራሳችን መጠየቅ አለብን። ብሩህ ህሊና፣ ብሩህ አይምሮ፣ ብሩህ መንፈስ